ሰላም ሰላም ተመልካቾቻችን እንዴት አላችሁ? በባለፈው ዝግጅታችን ቴሌቪዥን ከቀረጥ ነፃ ይዞ መግባት ክልክል መሆኑን በተመለከተ አንድ መረጃ ይዘንላችሁ ቀርበን ነበር። በዚህ ወቅት ስለ ሌሎች የግል መገልገያ እቃዎች መመሪያው ምን እንደሚል ጠይቃችሁን ነበረ። ዛሬ ይህንን መመሪያ አንድ በአንድ እንመለከታለን። የግል መገልገያ እቃዎች ወደ አገር ቤት የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለህገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 92314 ተተክቷል ሲል የጉምሩክ ኮሚሽን አስታውቋል። ቀድሞ በነበረው መመሪያ ከቀረጥና ታክስ ነፃ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት እቃዎች ነበሩ። አሁን ወደ 16 አይነት እቃዎች ዝቅ እንዲሉ ተደርጓል። ይህም 84 በመቶ አካባቢ ነው ዝቅ እንዲሉ የተደረገው ማለት ነው። ወደ ሀገር ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉባቸው የነበሩትን የግል መገልገያ እቃዎች ከቀረጥና ታክስ ነፃ ማስገባት ይችላሉ። የግል መገልገያ እቃ በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30 በመቶ የገቢ ግብር ይከፍላል። በአዲሱ መመሪያ መሰረት በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል አይቻልም። መመሪያው ከነሐሴ 23 ቀን 2014 ዓ.ም ጀምሮ ተፈጻሚ መሆን እንደጀመረ ተገልጿል። የገንዘብ ሚኒስቴር ያዘጋጀው ረቂቅ መመሪያ የሻንጣ ንግድ ለሚያካሄዱ ግለሰቦች አመቺ ሁኔታ ፈጥሮ የነበረውንና በህዳር 2014 ዓ.ም እገዳ የተጣለበትን መመሪያ ቁጥር 51/2010 የሚተካ ነው። በ2010 ዓ.ም ወጥቶ ከ9 ወራት በፊት እገዳ የተጣለበት የቀድሞ መመሪያ ለግል መገልገያ የሚውሉና ከቀረጥ ነፃ የሚገቡ የተዘጋጁ ልብስና ጫማዎች ብዛት ላይ ገደብ አላስቀምጠም ነበር። አሁን የተዘጋጀው ረቂቅ መመሪያ በአንጻሩ ያለ ቀረጥ ወደ ሀገር ውስጥ የሚገቡ ልብሶች፣ ጫማዎች፣ የጽዳት እቃዎች አንድ ቤተሰብ ከሚያስፈልገው መብለጥ እንደሌለባቸው ይደነግጋል። መድኃኒቶችና የሕክምና መገልገያዎች ደግሞ አንድ ሰው በሚያስፈልገው መጠን ብቻ እንደሚሆኑ መመሪያው ላይ ሰፍሯል። በተጨማሪም ረቂቁ ከቀረጥ ነፃ እንዲገቡ የሚፈቀድላቸው የግል መገልገያ የቁሳቁስ አይነቶች 16 ብቻ እንዲሆኑ አድርጓል። በቀድሞ መመሪያ ከቀረጥ ነፃ የሚገቡ የግል መገልገያ እቃዎች 102 የነበሩ ሲሆን በአዲሱ ረቂቅ ይህንን 84 በመቶ ቀንሶታል ተብሏል። ከዚህ ቀደም ለግል መገልገያ ተብሎ ከቀረጥ ነፃ እንዲገቡ ይፈቀዱ የነበሩት ቴሌቪዥን፣ የማድቤት እቃዎች፣ የሙዚቃ መሳሪያዎች፣ መጽሐፍት፣ የህፃናት መጫወቻና መገልገያዎች እቃዎች በረቂቅ መመሪያ ውስጥ አልተካተቱም። መድኃኒቶች፣ የህክምናና የጽዳት እቃዎች በረቂቁ ላይ የተቀመጡት ሳይዘረዘሩ በጥቅል ነው። የጉምሩክ ኮሚሽን በ2010 ዓ.ም ባወጣው የግል መገልገያ እቃዎች መመሪያ መሰረት የሚሰጡ አገልግሎቶችን ያገደው መመሪያው መንገደኞች ለግል መገልገያ ተብሎ ካለቀረጥ የሚገቡ እቃዎች በህጋዊ ንግድ ላይ ኢፍትሐዊ ውድድር በመፍጠሩ መሆኑን አሳውቆ ነበር። ከአራት ዓመት በፊት ወጥቶ በነበረው መመሪያ መሰረት ተመላላሽ ነጋዴዎች በተለይ እንደ ልብስና ጫማ ያሉ የግል መገልገያ እቃዎችን ከዱባይ፣ ከታይላንድ እና ከሌሎች ሀገሮች በማስገባት ይሸጡ ነበር። ይሁንና አልባሳትና ጫማዎችን ለንግድ ዓላማ ለማዋል ቀረጥ ከፍለው ወደ ሀገር ውስጥ የሚያስገቡ ነጋዴዎች በዚህ አሰራር ምክንያት ኢፍትሐዊ ላልሆነ ውድድር እንደተጋለጡ የጉምሩክ ኮሚሽን ገልጿል። ተመላላሽ ነጋዴዎች በሳምንት 3 ጊዜ በተለይ አልባሳትን ከቀረጥ ነፃ ማስገባታቸው በገበያ ውስጥ ልዩነት መፍጠሩን ኮሚሽኑ ገልጿል። ቀረጥ እየከፈሉ የሚያስገቡ በርካታ ነጋዴዎች እኛ ዘንድ እየመጡ መወዳደር አልቻልንም ብለው ቅሬታ አቅርበው ነበር ብሏል ኮሚሽኑ። ከዚህ በተጨማሪ ከቀረጥ መሰብሰብ የነበረበት ገቢ በዚህ ምክንያት እንደታጣ አስረድተዋል። ማንኛውም መንገደኛ ከቀረጥ ነፃ እንዲገቡ የተፈቀዱ እቃዎችን ወደ ሀገር ውስጥ ሲያስገባ ቀረጥና ታክስ እንዲከፍል የሚገባው እቃ ለንግድ ይውላል ተብሎ ከታመነ በቅጣት እንዲስተናገድ በህዳር ወር ተወስኖ ነበር። ለንግድ ይውላል ተብሎ የታመነን እቃ ከአንድ ጊዜ በላይ ሊያስገቡ ሲሉ የተያዙ መንገደኞች ጉዳያቸው በወንጀል ምርመራ እንደሚታይም ኮሚሽኑ ትዕዛዝ አስተላልፏል። ስለዚህ በዚህ መሰረት ከአንድ ጊዜ በላይ እቃ ይዘው ሲገቡ የተገኙ ሰዎች በወንጀል ይጠየቃሉ ማለት ነው። ጉምሩክ ኮሚሽን ይህንን እገዳ ሲያስተላልፍ አገልግሎቶች የሚታገዱት ከገንዘብ ሚኒስቴርና ከኮሚሽኑ የተውጣጣ ኮሚቴ ጥናት አድርጎ መመሪያው እስከሚሻሻል እንደሆነ ገልጾ ነበር። አሁን በገንዘብ ሚኒስቴር የተዘጋጀው ረቂቅ መመሪያ ለግል አገልግሎት የሚውሉ ሞባይል፣ ላፕቶፕ፣ የፎቶግራፍ ካሜራ፣ ዊልቸር፣ የእጅ ሰዓት፣ ሲጋራ፣ የፀጉር መተኮሻ እና ሌሎች ተያያዥነት ያላቸው 14 እቃዎች ከቀረጥ ነፃ እንዲገቡ ፈቅዷል። እነዚህ እቃዎች ብዛታቸው ገደብ የተቀመጠለት ሲሆን የአብዛኞቹ ብዛት አንድ ብቻ ነው። ከዚህ ውጭ መንገደኞች አንድ ቤተሰብ ከሚያስፈልገው ሳይበልጥ ከቀረጥ ነፃ እንዲገቡ የተፈቀደላቸው ልብሶች፣ ጫማዎች፣ የጽዳት እቃዎች እንዲሁም መድኃኒቶችና የሕክምና መገልገያዎችን ነው። ከኢትዮጵያ ወጣው ከአንድ ዓመት ላላነሰ ጊዜ በውጭ ሀገር ሲኖሩ የነበሩና ጓዛቸውን ጠቅልለው ኢትዮጵያ ውስጥ ለመኖር የሚመለሱ ኢትዮጵያውያን ወይም ትውልደ ኢትዮጵያውያን የሆኑ ግለሰቦች ሲገለገሉባቸው የነበሯቸውን እቃዎች ከቀረጥ ነፃ እንዲያስገቡ ይፈቀድላቸዋል። ይህ ተሽከርካሪን የማያካትት ሲሆን ተመላሾቹ ሌሎች እቃዎቻቸውን ቢያንስ አንድ ዓመት ያገለገሉ ስለመሆናቸው
ማረጋጋጫ ማቀብ ይኖርባቸዋል። ረቂቅ መመሪያው ኢትዮጵያ ውስጥ ያሉ ነዋሪዎች በስጦታ የሚላክላቸውን የግል መገልገያ ዕቃ የጉምሩክ ቀረጥና ታክስ ከፍለው መረከብ እንደሚችሉ ደንግጓል። ስጦታው የመጣለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ዕቃው የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል። በስጦታ የሚላከው ዕቃ የተገዛበትና እስከ ማስጫኛ ወደብ ድረስ የሚኖረው ዋጋ ከ1,000 ዶላር መብለጥ እንደሌለበት በመመሪያው ሰፍሯል። አንድ ግለሰብ በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ ሊቀበል አይችልም። የ2015 በጀት ዓመትና የጀመረው መንግሥት 786 ቢሊዮን ብር በጀት ሲያጸድቅ የ309 ቢሊዮን ብር ጉድለት እንዳለበት አስታውቋል። የፌዴራል መንግሥት ይህንን ጉድለት ለመሙላት በተጀመረው በጀት ዓመት ገቢን ለመጨመር የሚያስችሉ የታክስ ሕግ ማሻሻያዎችን እንደሚያደርግ መግለጹ አይዘነጋም። በዚህ አዲስ በወጣው መመሪያ መሠረት ማንኛውም መንገደኛ የሚከተሉትን ዕቃዎች ቀረጥና ታክስ ሳይከፍል ለግል መገልገያነት ብቻ ወደ አገር ውስጥ ማስገባት ይችላል። 1. ሲጋራ በግራም 200 2. ሲጋራ በቁጥር 20 3. ብትን ትንባሆ በግራም 250 4. የአልኮል መጠጥ በሊትር 2 5. ለስላሳ ሽቶ በሚሊ ሊትር 500 6. ሽቶ በሚሊ ሊትር 500 7. ሞባይል በቁጥር 2 8. ላፕቶፕ በቁጥር 1 9. የፎቶግራፍ ካሜራ በቁጥር 1 10. ዊልቸር በቁጥር 1 11. የእጅ ሰዓት በቁጥር 1 12. የፂም ወይም የፀጉር መላጫ በቁጥር 1 13. የፀጉር ማድረቂያ በቁጥር 1 14. የፀጉር መተኮሻ በቁጥር 1 15. መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎች በቁጥር ለአንድ ሰው በሚያስፈልገው መጠን 16. በጉዞ ወቅት ጥቅም ላይ የሚውሉ እና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት ዕቃዎች በቁጥር ለአንድ ቤተሰብ ከሚያስፈልገው ያልበለጠ። ስለዚህ በአዲሱ መመሪያ መሰረት ማንኛውም መንገደኛ እነዚህን ዕቃዎች ያለ ቀረጥና ታክስ ይዞ ወደ ሀገር ቤት መግባት ይችላል ማለት ነው። ከዚህ ውጭ ግን የትኛውንም ዕቃ ይዞ ለሚገባ ሰው ቀረጥና ግብር የመክፈል ግዴታ ይኖርበታል። ከአንድ ዓመት በላይ በውጭ ሀገራት የኖሩና ጓዛቸውን ጠቅልለው ወደ ሀገር ቤት ለመመለስ የሚፈልጉ ሰዎች ግን ሲጠቀሙባቸው የነበሯቸውን ዕቃዎች ያለምንም ቀረጥና ታክስ ወደ ሀገር ቤት ይዘው መግባት ይችላሉ ማለት ነው። ስለሆነም ይህንን ተገንዘባችሁ ወደ ሀገር ቤት ስትሄዱ በዚሁ መሰረት ዕቃዎቻችሁን ይዛችሁ እንድትሄዱ እናሳስባለን። ለዛሬ ዘነው የመጣነው መረጃ ይህንን ይመስላል። በሚቀጥለው ዝግጅት እስከምንገናኝ ቸርን ሰንብት።